ያልሰጠኸኝ ምን አለ ቀረብኝ የምለው እንዴት ይህን ይጠይቅ ከሞት የታደገው ፍላጎቴ ሞላልኝ ምኞቴም ተሳካ የሁሉ መደምደሚያ ኢየሱስ ነው ለካ መጣው ወደ ደጅ ምስጋና ልሰጥ መጣው ወደ ደጅ አምልኮ ልሰጥ መጣው ወደ ደጅ ምስጋና ልሰጥ መጣው ወደ ደጅ ሃሌሉያ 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 ሃሌ ሃሌሉያ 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 ሃሌ ሃሌሉያ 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 ሰጠኸኝ ምን አለ ቀረብኝ የምለው እንዴት ይህን ይጠይቅ ከሞት የታደገው ፍላጎቴ ሞላልኝ ምኞቴ ተሳካ የሁሉ መደምደሚያ ኢየሱስ ነው ለካ መጣው ወደ ደጅ ምስጋና ልሰጤ
ምን ይሰማኛል እኔ ልጁ ነኛ ኮራ አላለሁ ሰና አላለሁ በክፉ ዘመን ላይ በቀደሰታለሁ ኢየሱስ እያለ ይራሳ ተካፋሻ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ
እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። Thank you.